የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ግን ስለ ስብሰባው መረጃ የለኝም ብለዋል። ያንን ምንም የተነገረኝና የተጠየቁት ነገር የለም። የኦሮሞ ነጻነት ግንባር ወይም ኦነግ ሊቀመንበር አቶ ዳውድ ኢብሳ በመንግስት ጸጥታ ኃይል ከመኖሪያ ቤታቸው እንዳይወጡ ከተከለከሉ ከ10 ቀናት በላይ እንደሆናቸው ለአሜሪካ ድምጽ ተናግረዋል። አቶ ዳውድ ከኦነግ ደንብና ከርሳቸው ኡቅና ውጪ ሆነ ስብሰባም በጉለሌው ጽፈት ቤታቸው መካሄዱን ገልጸዋል። ስብሰባውን የመሩት አቶ አራርሳ ቢቂላ በበኩላቸው ስብሰባው የአቶ ዳውድን ሊቀመንበርነት ለመቀማት አይደለም ሲሉ ምላሽ ሰጥተዋል። ጉዳዩን የተከታተለችው ፀሐይ ዳምጣውናት እንደሚከተለው ታቀርበዋለች። የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳ ከቤት እንዳይወጡ የተከለከሉትና ክልከላው ለደህንነታቸው እንደሆነ ተነግሮኛል ብለዋል። እንደ አውሮፓውያን አቆጣጠር ከሐምሌ 17 2020 ጀምሮ ከቤታቸው ሌሎች ሰዎች መውጣትም ሆነ መግባት መከልከላቸውን የእጅ ስልካቸውን ጨምሮ የኢንተርኔት አገልግሎት እንደተቋረጠባቸው አቶ ዳውድ አክለው ገልጿል። የአካባቢው ጥበቃ ይደረጋል ትዛዝ ተሰጥተን ያሉት አካባቢ ማለት ከቤት ውጪ ማለት ነው። ፖሊስ ጥበቃ እንዲያደርግ ተመድቧል ማለት ነው። ከዛ ወዲህ ያን ጊዜ ምንም ማልወጣ እንጂ ሰው ይገባል ዘመድ ይገባ ይችላል። አባሎችን መጥተው አንዳንድ ጉዳይ ፈጽመው ይመለሳሉ። ይሄ ሆኖ ግን ጁላይ 24 ደግሞ እንደገና ሌላ መልእክት ደረሳቸው። የዋዲያው ከቤት እንዳልወጣ ለአሁንም ያው ለደህንነት ነው የሚባለው ሌሎችም ቢወጡ አይችሉም። አንድ ሰው ከሾፌር ምግብ የሚገዛና አስፈላጊ አቅርቦት የሚያቀርብ ማለት ነው። ዶላራት እንደገና ከሰዓት በኋላ ያለኝ ቴሌፎን ተዘጋ። ያለው ሁኔታ ቤት አካባቢ ይሄ እንግዲህ ይነሳል ብለን ነው ብዬ ነው የምጠብቀው። አቶ ዳውድ በቤት ታግቻለሁ ያሉትን የፌደራል ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ አቶ ጄላን አብዲ ስለ ጉዳዩ መረጃ የለኝም ብለዋል። ለአዲስ አበባና ፌደራል ፖሊስ ኮሚሽን ስራ ኃላፊዎች በተደጋጋሚ የተደረገ ስልክ ጥሪም ሳይሳካ ቀርቷል። የኦሮሚያ ክልላዊ መንግስት ቃል አቀባይ አቶ ጌታቸው ባልቻ በበኩላቸው አቶ ዳውድ ከቤታቸው እንዳይወጡ መደረጋቸውን እንዳልሰሙና የክልሉ መንግስትም መረጃ እንደሌለው ተናግረዋል። ኦነግ ማሪ ታፍሯል የሚለው ነገር ወይንም ታግቷል የሚለው ነገር በእኛ ደረጃ በመረጃም ደረሰን የለም። በክልላችንም የሚታወቅ ነገር የለም። በሌላ በኩል የኦነግ ምክትል ሊቀመንበር አቶ አራርሳ ቢቂላ አዲስ አበባ ጉለሌ በሚገኘው የድርጅቱ ጽፈት ቤት ውስጥ የኦነግ ማዕከላዊ ኮሚቴ አባላትን ጠርቶ ስብሰባ ማካሄዳቸው ተሰምቷል። የስብሰባውን አስፈላጊነትና የተወያዩበት ፍሬ ነገር አቶ አራርሳ ለአሜሪካ ድምጽ ገልጿል። አቶ አራርሳ አክሎም ውጪ እንደምናፈሰው ወሬ አይደለም ሲሉ ያደረግነው ስብሰባ የኦነግ አመራሮችና አባላት እስርን በተመለከተ እንዲሁም አጠቃላይ ሁኔታ ላይ ለመምከር እንጂ አቶ ዳውድ ከሊቀመንበርነት ለማንሳት አይደለም ብሏል። የድርጅቱ ደንብም ይሄንን አይፈቅድም ያሉት አቶ አራርሳ እንዳውም ስብሰባውን በተመለከተ ለሊቀመንበሩ ሪፖርት አቅርበናል ብሏል። መጀመሪያ ከሊቀመንበራችን ጋር አውርተናል። ስብሰባ እንደሚያስፈልገንም ተነጋግረናል። ችግር እየገጠመን ይገኛል። ይህንን ጠይቀናቸው በውይይት ላይ ያለን ግንኙነታችን ተቋረጠና በስፋት መልሰን ለማውራት ስላልቻልን ተራራቀን እንጂ እኔው ሄጄ ነው ቤታቸው ያወያየዋቸው። ስብሰባችን በወቅታዊ ጉዳይ ህዝባችንና ድርጅቱ ባለበት ሁኔታ ላይ ነው መከረው። በተለይ አርቲስት አጫሉ ሁንዴሳ ከተገደለ በኋላ አባላቶቻችን ከፍተኛ የድርጅቱ አመራሮችን ጨምረው ታስረው ነበር። በአጠቃላይ እነዚህ አባላቶች በጅምላ መታሰራቸው አግባብ ስላልሆነ መንግስት አጣርቶ እንዲለቅልን መጠየቅ አለብን። ይህ ጉዳይ በጊዜ መፍትሄ ሊያገኝ ይገባል በሚል ጉዳይ ላይ ለንመካከር ነበር። በሰላማዊ ትግል ለመቀጠል ሐስበን መተንሳለን። ይህ ሁላ ችግር ለምንድነው የገጠመን በሚል በስፋት ተወያይተንበታል። እነዚህ ችግሮች መፈታት አለባቸው የሚል አቋምም ስለነበረን ነው ያሉት አቶ አራርሶ። የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ግን ስለ ስብሰባው መረጃ የለኝም ብለዋል። ያንን ምንም Ato Batteurgesa, Yoromonas Anet Gumbar, Ye Finance Zarf Halafina Chow, Badrijitu Higadam, Sipsaba Liderexil, Ekertezo Ganzawich Ideregal, Nagargin, Ahun Yetara Sipsaba, Kadrijitu Uganawich Bamahonu, Yemias Feligon Wiji, Altata Yek Nambloal. Down in Miasawakan Akalan Naburam, Sisava Netarao, Makatelikamambaru Ato Ararsa, Bikla, Nacho, Sacho, Santa Damo. Budget Kalila Akal Digahanda Genyuna, Yedrijitun in the Maifaligo, Nagarun. Ato Ararsa, Sipsabaun, Lamakai, Miasfaligo, which E. Kadrijitun Dalta Yegu, Tanagrual. ፋይናንስን በተመለከተ መሰል ችግሮች ሲፈጠሩ አመራሩ ድሮም በህዝብ እየተረዳ ነው እዚህ ደረሰው ስለዚህ አንዳንድ የትራንስፖርትና ሌሎች ወጪዎችን ከህዝባችን በመውሰድ የተወሰኑ ወጪዎችን በመጠቀም ያጭር ጊዜ ስብሰባ በማድረግ ነው የታሰበው ያጭር ጊዜ ችግራችንን በዚህ መንገድ ከተወጣን በኋላ የፋይናንስ ሰዎችን ተነጋግረን እንደምናወራርድ ነው ያሰብነው ነው ያሉት አቶ አራርሶ በመጨረሻም ሁለት ቀን የወሰደው የድርጅቱ ስብሰባ የተለያዩ ውሳኔዎች አስተላልፎ መጠናቀቁን ምክትል ሊቀመንበሩ አቶ አራርሳ ገልጿል ተተላለፉት ውሳኔዎች ውስጥ የድርጅቱ ስራ እንዳይዳከም ያሉት አመራሮች የታሰሩ አመራሮች እስኪለቀቁ ድረስ የስራ ኃላፊነት ደርቦ እንዲከውኑ መግባባት ላይ መደረሱን ገልጿል በሌላ በኩል የድርጅቱ ሊቀመንበር አቶ ዳውድ ኢብሳ ተነስተው በመክትል ሊቀመንበሩ በአቶ አራርሳ በቅላ ተተክቷል በመባል የምናፈሰው ወሬ ውሸት ነው ሲሉም ተናግሯል የለም ማለትም የእለት ተእለት ስራዎች ሊቀመንበሩ ወደ ቦታቸው ተመልሰው እስከሚሰሩ ድረስ ምክትሉ ተከቷቸው ይሰራል ለማለት ነው ያ ምክትልነትን እንጂ የሚገልጸው ሌላ ነገር አይደለም እኔ ምክትል ነኝ ነው ያሉት አቶ አራርሶ ቢቂላ ዲያና አራ የአቶ ዳውድ ኢብሳ መኖሪያ ቤት በፌደራል ፖሊስ አባላት እየተጠበቀ መሆኑን በአካል ተገኝቼ ለማረጋገጥ ችያለሁ አመሰግናለሁ ስምኝሽ የዩናይትድ ስቴትስ ምክር ቤት የረጅም ጊዜ አባልና የሲቪል መብቶች አምባሳ የነበሩት ጆን ሉዊስ ትናንት በሀገሪቱ ከሚሰጡት ከፍተኛ ክብሮች አንዱን በማግኘት አስክሬናቸው በመክር ቤት ተቀምጧል። ጆን ሉዊስ ለአንድ ዓመት ያክል ከፍተኛ ደረጃ ላይ በደረሰ የጣፊያ ካንሰር ሲሰቃዩ ከቆዩ በኋላ ባለፈው ሳምንት በ80 ዓመት ዕድሜያቸው አርፈዋል። አስክሬናቸው የጆርጂያን ሕዝብ ወክለው ለ33 ዓመት ያክል ባገለገሉበት የዩናይትድ ስቴትስ ምክር ቤት ይታያል። የኮቪድ-19 ቫይረስ መዛመትን እሳቤ ውስጥ በማስገባት ሕዝቡ አስፈላጊውን የአካል መራራቅ መመሪያ በጠበቀ መልኩ ሟቹን ጆን ሉዊስን ለመሸኘት እንዲችል አስክሬናቸው በምክር ቤቱ ሕንጻዎች ደረጃ ከፍታው ላይ ይቀመጣል ተብሏል። የክፍለ ግዛታቸው ሕዝብ ለመጨረሻ ጊዜ እንዲሰናበታቸው ሲባል የሉዊስ አስክሬን ከትናንት በስቲያ በሞንትጋመሪ አላባማ ምክር ቤት ተቀምጦ ውሏል። የዚምባብዌ ገዢ ዛኑፒኤፍ ፓርቲ የሀገሪቱን ህጎች የሚጥሱ ወንጀለኛ ናቸው በማለት በሀገሪቱ ያሉትን የዩናይትድ ስቴትስ አምባሳደር ብራያን ኒኮልሰን ከሀገሩ ለማባረር ዝተዋል። ኒኮልስ ረብሻን በመደገፍ ግጭትን በማስተባበርና አመጽን በማሰልጠን ተግባራቸው ከቀጠሉ የድርጅቱ አመራር ከሀገሩ እንዲወጡ ከማዘዝ ወደ ኋላ አይልም ሲሉ የገዢው ፓርቲ ቃል አቀባይ ፓትሪክ ቺናማሳ ሐራሬ ላይ ለጋዜጠኞች ተናግረዋል። የቺናማሳ አነጋገር በሀገሪቱ ያሉት ተቃዋሚዎች በመጪው አርብ ለማካሄድ ያቀዱትን የተቃውሞ ሰልፍ ዩናይትድ ስቴትስ ትደግፋለች የሚል ነው። አርብ በሚካሄደው የተቃውሞ ሰልፍ የኢኮኖሚ እኩልነት እንዲኖር በመንግስት ደረጃ የሚፈጸም ሙስና እንዲቀንስና የሀገሪቱ ፕሬዚዳንት ኤመርሰን ምንጋጓ ከስልጣን ይውረዱ የሚሉ ጥያቄዎች እንደሚቀርቡበት ተገልጸዋል። የዛኑፒኤፍ ፓርቲ በዩናይትድ ስቴትስ አምባሳደር ላይ የቃላት ጥቃት ያሰማው ዩናይትድ ስቴትስ ጸረ መንግስት ሰልፍ ለማካሄድ ከታቀደበት ዕለት 3 ቀናት ቀድማ በሀገሪቱ ረብሻ እንዲካሄድ በገንዘብ እየረዳሽ ነው ሲል ከከሰሰ በኋላ ነው። ደቡብ ሱዳን ውስጥ የሀገሪቱን ፓርላማ አፍርሶ በአዲስ መልክ ለማስተካከል ተይዞ የነበረው የጊዜ ገደብ ባለፈው እሁድ ማለፉ ታወቀ። የደቡብ ሱዳን ፕሬዝዳንት ሳልቫ ኪር የወቅቱን ብሔራዊ ሸንጎ እስከ እሁድ በነበረው ጊዜ እንዲያፈርሱ የሀገሪቱን የሰላም ስምምነት የሸመገለው የምስራቅ አፍሪካ ሀገሮች የልማት ትብብር ባለስልጣን ጥሪ አድርጎ ነበር። ከአምስት ወራት በፊት ከፊል የሁደት መንግስት ተመስርቶ ነበር። ነገር ግን ምክር ቤቱ በአዲስ መልክ መስተካከልም ነበረበት። ፕሬዝዳንት ሳልቫ ኪር የክፍለ ግዛት አስተዳዳሪዎችን የሾሙት ከጥቂት ሳምንታት በፊት ነው ተብሏል። የደቡብ ሱዳን የማስታወቂያ ሚኒስትር ማይክል ማካዊ ምክር ቤቱን የማስተካከሉ ተግባር ገና እየተሰራበት ነው ብለዋል። የምዕራብ አፍሪካ ኢኮኖሚ ማህበረሰብ ኢኮዋስ መሪዎች ትላንት ሰኞ ስለማሊ ጉዳይ ለመነጋገር ያደረጉት ጉባኤ ባለፈው መጋቢት ወር በሀገሪቱ በተካሄደው ምርጫ አጨቃጫቂ በሆነ መንገድ ተመርጠዋል የተባሉት አንድ የምክር ቤት አባላት ከቦታቸው እንዲሰናበቱ ጥሪ በማቅረቡ አብቅቷል። በሀገሪቱ የፖለቲካ ቀውስ ያስነሱት እነሱ ናቸው ተብሎ ይታመናል። ትናንት በኢንተርኔት በኩል የተሰበሰቡት የ15 ሀገሮች መሪዎች የማሊ ፕሬዝዳንት ኢብራሂም ባቡካር ኪታ ከስልጣን እንዲወርዱ አልጠየቁም። ነገር ግን በሀገሪቱ ሰላም ለመመለስ አስፈላጊ ያሏቸው ለውጦች እንዲደረጉ የሚጠይቅ መግለጫ አውጥተዋል። መግለጫውን ያነበቡት የወቅቱ የኢኮዋስ ሊቀመንበር የሆኑት ማማዱ ኢሶፎ ናቸው። ኢኮዋስ ያቀረባቸው ምክረ ሀሳቦች ሁለቱም ወገኖች አሸንፈናል ሊሉ የሚችሉበት እድል ፈጥሮላቸዋል ተብሏል።